ሰላም በዚህ ቪዲዮ ሌክቸር የምናየው እንግዲህ ሰብሲዲስ ይሆናል ማለት ነው። ሰብሲዲስ ማለት እንግዲህ ገቨርንመንታል ሊሆን ይችላል ወይም ሰብሲዲ ማለት በአጠቃላይ ምንድነው ለማበረታታት የሚደረግ ድጎማ ማለት ነው። በመንግስት ሊሆን ይችላል፣ በኢንተርናሽናል ሊሆን ይችላል የሚሰጡ ሰብሲዲዎች ወይም ድጋፎች ማለት ነው። right so national government sometimes grant subsidies to their producers to help improve their trade positions right ብዙ ጊዜ እነዚህ የዓለም አቀፍ ሊሆን ይችላል ወይም መንግስታት ምን ያደርጋሉ ማለት ነው ሰብሲዲ ይሰጣሉ right ሰብሲዲ ይሰጣሉ ለምን ነው ለአምራቾች የበለጠ እንዲያበርቱ ኢምፕሩቭ እንዲያደርጉ ትሬድ ወደ ውጭ ሀገር ኤክስፖርት እንዲያደርጉ ያበረታታሉ ማለት ነው right by just providing domestic firms a cost advantage የተለያየ cost advantage በመስጠት cost allows them to just subsidy allows them to just market their product at price lower than warranted by their actual cost or profit consideration right ስለዚህ እነዚህ ሰብሲዲዎች ምን ያደርጋሉ ማለት ነው የተለያየ ኮስት አድቫንቴጆችን ይሰጣሉ ማለት ነው right ለአምራቾች እንዲሁ ደግሞ እነሱን በሎወር ኮስት right እንዲያመርቱ ያደርጋቸዋል ማለት ነው right government subsidies assume variety of forms የተለያየ government አይነት ሰብሲዲዎች ድጋፎች ሊኖሩ ይችላሉ right outright cash distributing direct money payment to the producers ሊሆን ይችላል አንደኛው በቀጥታ ገንዘብ መስጠት ሊሆን ይችላል የገንዘብ ድጎማ ማድረግ ሊሆን ይችላል በሁለተኛ ደግሞ ታክስ ኮንሴሽን ሊሆን ይችላል ወይም የታክስን በመቀነስ ወይም በማቆም ሊሆን ይችላል ሁለተኛ ደግሞ ኢንሹራንስ አሬንጅመንት የተለያየ ኢንሹራንሶችን አሬንጅ በማድረግ ሊሆን ይችላል በሶስተኛ ደግሞ ሎን አት ቢሎ ማርኬቲንግ ኢንትረስት ሬት ከኢንትረስት ሬቱ ማርኬት ኢንትረስት ሬቱ ዝቅ አድርጎ ምን ማለት ብድሮችን መስጠት ሊሆን ይችላል ስለዚህ እነዚህ ሁሉ ምን ናቸው ገቨርንመንት ኤድ ናቸው ማለት ነው right ኤድ ናቸው ወይም ሰብሲዲ ምንላቸው ናቸው so there are two types of subsidies ሁለት አይነት ሰብሲዲዎች አሉ the first one is domestic subsidy ነው የመጀመሪያው ዶሜስቲክ አገር ውስጥ ያሉ እንትኖችን ምን ሰጠው ሰብሲዲ ነው that means which is sometimes granted to producers of import competing industries right እነዚህ ብዙ ጊዜ ዶሜስቲክ ሰብሲዲ ምን ሰጥበት ምክንያት ምንድነው አገር ውስጥ ያሉ አምራቾች ከውጮች ጋር ወይም ከውጭ ሀገር ኮምፒቲሽን ያሉትን ከኮምፒቲሽናቸው ፍሪ ለማድረግ ወይም የበለጠ ኢንፍሉዌንሰር እንዲሆኑ የምናደርገው ድጎማ ነው ማለት ነው ሌላ ደግሞ ኤክስፖርት ሰብሲዲ ነው right export subsidy which goes to producers of goods that are to be sold overseas ነው ወደ ውጭ ሀገር ለሚሸጡት ነው right ወደ ውጭ ሀገር ለሚሸጡት ወይም እነዚህ ፕሮዳክታቸው ወደ ውስጥ ኤክስፖርት እንዲያደርጉ ምናበረታታበት መንገድ ነው ማለት ነው right so in both cases the government adds an amount to the price the purchasers pay rather than just subtracting it from them ስለዚህ በሁለቱም ኬዝ ምንድነው ገቨርንመንት ምንድነው ይጨምርላቸው ማለት ነው የሆነ ገንዘብ ይጨምርላቸው ፕራይስ የበለጠ ትርፋማ እንዲሆኑ የሚያደርጋቸው ታክስ ምናምን ይያለ አይቀንስባቸው ማለት ነው right so the net price actually received by the producers equals the price paid by the purchaser plus the subsidy ስለዚህ እነዚህ አምራቾች የሚያገኙት ዋጋ ምን አይነት ነው ማለት ነው ገዢዎች ሲደመር ሰብሲዲ የመንግስት ድጋፍ ነው ማለት ነው right ስለዚህ ትርፋማ ናቸው ማለት ነው so the subsidized producer is able to supply a greater quantity at each consumer's price right ስለዚህ እነዚህ subsidized የሆኑ ፕሮዲዩሰሮች ምን ይሆናሉ ማለት ነው በጣም በብዛት ሰፕላይ ማድረግ ይችላሉ greater የሆነ ኳንቲቲ በበለጠ ብዛት ለእያንዳንዱ ኮንሱመር መስጠት ይችላሉ ማለት ነው now let us see the trade and welfare effect of the two types of subsidies separately in ስናይ እንዴት ነው በአገር ላይ ያለው ዌልፌር ላይ የአገሪቱ ኢኮኖሚ ደህንነት ላይ ምን ያህል ተጽዕኖ አለው የሚለውን በግራፍ ስናየው trade and welfare effect of domestic subsidy በዶሜስቲክ ሰብሲዲ በመጀመሪያ ስናይ አገር ውስጥ ያሉ ሰብሲዲዎች ምን ያህል ኢፌክት አላቸው የሚለውን ስናይ so the following figure just illustrates the trade and welfare effect of a production subsidy granted to import competing manufacturers right እንግዲህ ፕሮዳክሽን ሰብሲዲ ላይ ከኢምፖርት ኮምፒቲንግ ማኑፋክቸሮች ጋር ያለውን ምን ለማድረግ ኮምፒቲሽን ለመቀነስ ማለት ነው ወደ ሀገር ውስጥ ከውጭ ሀገር ወደ ውስጥ የሚገባው አይደል እነዛ ፕሮዳክቶች ከሚሸጡበት እነዛ በቃ ውስጥ ሀገር ውስጥ ያሉት እንዳይጎዱ ማለት ነው የሚያደርግ ሰብሲዲ ነው ማለት ነው right so assumes that the initial supply and demand schedule of the United States for
still are depicted in the curve, United States of supply and United States of demand, right? So the market equilibrium price is this one. Equilibrium price $430 ቢሆን ማለት ነው። So assume that because the United States is a small buyer of steel, እንግዲህ United States እንደምታዩት በዓለም ዶሜስቲክ ስለሆነ በዓለም በጣም ስሞል ባየር ነች አይደል? ማለት ያለምን ገበያ ኢንፍሉዌንስ ማድረግ አትችልም ማለት ነው። ምክንያቱም ስሞል ካንትሪ ሞዴል ነው የምንጠቀመው በዚህ ጊዜ right? Change it in purchasing to not affect what? The world price. World price ግን $400 ነው አይደል? per ton ነው. So given free trade a price of $400 per ton, the United States consume what? 40 ton of steel and producers produce 2 units and import 12 units. ይህን በግራፍ ስናየው ምን ይሆናል ማለት ነው? ይህ የሚያሳየው ምንድነው? ዩናይትድ ስቴትስ ሰፕላይ ነው። ዩናይትድ ስቴትስ ሰፕላይ ነው ማለት ነው። ዩናይትድ ስቴትስ ለምሳሌ ወርልድ ሰፕላይ ምንድነው? ስንት ነው? 400 ነው። ይሄ እንደምታዩት 400 ወርልድ ሰፕላይ ነው right? and so እዚህ ጋር አት ወርልድ ላይ ደግሞ አሜሪካ ያላት ተጽዕኖ ምን ያህል ነው? እዚህ ጋር ነው ፕሮዲዩስ የምታደርገው ይቺን ብቻ ነው እዚህ ቻማውት ነው ማለት ይሄ ሁለት ያህል ነው ማለት ነው። ሁለት ታመርታለች ማለት ሁለት ስቲል በቶን ማለት ነው ሚሊዮን ኦፍ ቶን ታመርታለች። ከዛ ግን የምትጠቀመው ምን ያህል ነው? አይ ዲማንዷ ግን ምን ያህል ነው? የአሜሪካ ዲማንድ ኦፍ አሜሪካ ስለሆነ ይሄ ዩናይትድ ስቴትስ ማለት ነው ዲማንዷ 14 ነው። 14 ስቲል ሚሊዮን ኦፍ ቶን ነው የምትጠቀመው right? ፕሮዲዩስ የምታደርገው 2 ነው። ስለዚህ ከ14 ሲቀነስ 2 ይሄ መሃሉ ምንድነው ማለት ነው? ይሄ እንደምታዩት ኢምፖርት ነው የምታደርገው right? ወደ ሀገር ውስጥ የምታስገባ right? so ግን እነዚህ ሀገር ውስጥ አምራቾችን ምን ማድረግ ትችላለች? ሰብሲዳይዝ ብታረግ አሜሪካ ሰብሲዲ ብትሰጥ ማለት ነው ሰብሲዲ ያደርገች ማለት ነው ፕሮዳክሽናቸው ይጨምራል። ሀገር ውስጥ አምራቾች ብዙ ማምረት ይችላሉ። that means ሰፕላይ ከርቡ shift ያደርጋል ማለት ነው right? ወደዚህ እንደምታዩት shift ያደርጋል እዚህ ጋር ይሆናል ማለት ነው። ሰብሲዳይዝድ ስለሆኑ ፕሮዳክሽናቸው ይጨምራል እዚህ ጋር እንደምታዩት። ይሄ ማለት ነው ሞር ፕሮዲዩስ ማድረግ ይችላሉ right? ሞር ፕሮዲዩስ ማድረግ ይችላሉ ማለት ነው። so ይሄ እንደምታዩት so produce 40 tons this one are ton this one አሁን ያየነው ነው የሚያሳማት ነው። so to partially illustrate domestic producers from foreign competition, suppose the United States government grants them a production subsidy of $25 per ton of steel ቢሰጣቸው ሰብሲዳይዝ ያደርጋቸው ምንድነው $25 per ton ነው ይሰጣቸው ማለት ነው right? so the cost of advantage made possible by the subsidy result in a shift in United States supply schedule እንደምታዩት ወደዚህ shift አድርጓ ማለት ነው ከኤሲ ወደ ኤሲዩ subsidized ሆኗ ማለት ነው right? so the domestic production expands from 2 to 7 million right? so the import falls from 12 to 7 million ton. this change is represents the subsidy effect of trade ያሳያል ማለት ነው። ሰብሲዲ ሲሆን ያለው ኢፌክት ይሄ ማለት በግራፍ በደንብ እንረዳው ማለት በፊት እንዳየነው በወርልድ ስናየው ወርልድ ዩናይትድ ስቴትስ ሰፕላይ አለ እዚህ ጋር ይሄ ሰፕላይ ነው ዩናይትድ ስቴትስ ዲማንድ ነው። ዶሜስቲክ ብቻ ከሆነ ምን ነበር 9 በስንት ነበር? በ430 ነበር ዶሜስቲካሊ right? ዶሜስቲካሊ ግን ወደ ኦፕን ኢኮኖሚ ሲሆን ወደ ወርልድ ሲሄድ ደግሞ ምን ሆነ ማለት ነው? ምክንያቱም ወርልድ ሰፕላዩ ምንድነው በ400 ስለሆነ ስለዚህ አሜሪካ ደግሞ አፌክት ማድረግ አይችልም። ስለዚህ ፕራይሱ ወደ ምን ወደ 400 ዝቅ ይላል right? ወደ 400 ዝቅ ይላል። በዛን ጊዜ አሜሪካ ዩናይትድ ስቴትስ ማምረት የምትችለው ስንት ነው ማለት ነው? እዚህ ጋር 2 ዩኒት ብቻ ነው ፕሮዲዩስ የምታደርገው right? የምትፈልገው ዲማንዷ ስንት ነው? 14 ነው። ከ14 ሲቀነስ 2 12 ኢምፖርት ታደርጋለች ወደ ሀገር ውስጥ ታስገባለች። ከዛ ግን ምን አደረገች? አይ ይሄን ነገር ማምረት አለብኝ። ስለዚህ ለማምረት ደግሞ ብዙ የሀገር ውስጥ ፊርሞችን በ25 ሚሊዮን ዶላር ምን ማድረግ አለብኝ? ሳፖርት ማድረግ አለብኝ አለች። ከዛ ሰብሲዲ ሰጠች። ሰብሲዲ ስታደርግ ምን ሆነ? ወደ ዝቅ ይላል ሰብሲዲ ወይም ግሮ ያደርጋል ሰብሲዲዋ ሰፕላዩ ኢንክሪዝ ያደርጋል ወይም ፕሮዳክሽን ኦፍ ዶሜስቲክ ኢንክሪዝ ያደርጋል right? ከዛ ምን ይሆናል ማለት ነው? ይህን ታህል ፕሮዲዩስ ማድረግ ይችላል። እስከዚህ ድረስ ደረሱ አይደል? ስለዚህ አሜሪካ አሁን ምንድነው ከ2 ወደ 7 ሚሊዮን ኦፍ ስቲል ቶን ማምረት ቻለች ማለት ነው ይሄ። ስለዚህ ማለት ነው እዚህ ጋር ደረሰ ማለት ከ14 ሲቀነስ 7
7 ኢምፖርት የምታደርግ 7 ሚሊዮን ብቻ ሆነ ማለት ከ12 ወደ 7 ቀነሰ ማለት ራይት እዚህ ጋር እንደምታዩት ማለት ነው ስለዚህ ኤ እና ቢን አናላይዝ እናደርጋለን ማለት ስለዚህ ኤ ምንድራ ኔት ጌን ነች ኔት ጌን ማለት ነው በቃ ጥርት ያለች ትርፏ ማለት ነው የአሜሪካ መንግስት የተጠቀመው ጥቅም ማለት ነው ቢ ማለት ግን ምንድነው ፕሮዲዩስ ለማድረግ ያላቸው ፕሮዲዩስ ያደርጉ ያጡት ፕሮዳክሽን ኮስት ነው ፕሮዳክሽን ኤፊሺየንሲ በተለያየ ችግር የመጣ ይክሳራ ነች ቢ ግን ኪሳራ ሎስት ነች ራይት ሎስት ነች ሶ ይሄን ይመስላል ማለት ነው ሶ ኖት ዛት because the consumers pay the same price right before and after subsidy there is no consumer surplus lose due to subsidy right እዚህ ጋር እንደምታዩት ግን ሰብሲዲዎች ምንድነው እዚህ ጋር እንደምታዩት አሁን ሰብሲዲ ተመሳሳይ ነው አይደል እዚህ ጋር ምንም ኪሳራ የለም እዚህ ጋር ምንም የከሰሩት የለም ተመሳሳይ ነው እየከፈሉ ያሉት ዋጋው ተመሳሳይ ነው ስለዚህ ምኖች አልከሰሩ ማለት ነው ኮንሱመሮች አልከሰሩ ማለት ነው ሶ ይቅርታ ሌላ ቦታ ይቻላል so the subsidy also affects the national welfare of the United States from the above figure እንግዲህ የአሜሪካን ዌልፌር ኤፌክት አድርጓል ይሄ ሰብሲዲው ማለት ነው እንዴት ነው ያደርገው የሚለውን ስናይ ሰብሲዲ ነው permits the United States output to rise from 2 እስከ ወደ 7 ሚሊዮን እንዲያድግ አድርጎታል እንዳያችሁት ምክንያቱም ሰብሲዲ አሜሪካ ስትሰጥ ከ2 ወደ 7 ፕሮዳክሽኗ ጨምሯል ስለዚህ ኢምፖርቷ ደግሞ ከ14 ወደ ከ14 ሲቀነስ 7 ብቻ ሆኗል በፊት 12 ነበር right so note that at the output the net price to the steel makers is ስለዚህ ፕራይሳቸው ለነዚህ ለአገር ውስጥ ለሚያመርቱ የአሜሪካን እንትኖች ወደ 425 ሚሊዮን ዶላር ከፍሏቸው በ25 ሚሊዮን ዶላር ከፍሏቸው right ይሄ ማለት ደግሞ ምንድነው the sum of the price paid by the consumer 4000 ማለት ነው 400 ሚሊዮን ዶላር ነው እነዚህ ኮንሱመሮች የሚከፍሏቸው ከዛ ደግሞ ሰብሲዳይዝ ያደርጋቸው መንግስት አለ 25 ሚሊዮን ዶላር ይሄ ሲደመር ስለዚህ ፕሮዲዩሰሮች ተጠቀሙ ማለት ነው right ተበረታቱ ማለት ነው so to the United States government the total cost of production it steel makers equals the amount of subsidy is much ማለት ነው so output to the 37 ሚሊዮን ሲባዛ በ25 ስለዚህ 775 ሚሊዮን ይሆናል ማለት ነው so represented by a plus b የሆነ ፕሮፊት ተገኝቷል a plus b this area ስታሰሩት ምንድነው 7 ሲባዛ ስንት 25 ሚሊዮን ከዚህ ቀነስ this one ይችን ኤሪያ ብቻ ስናሰላ ምንድነው 175 ሚሊዮን የሆነ ጥቅም ተገኝቷል ማለት ነው right where does this subsidy revenue go እንግዲህ የዚህ ሰብሲዲ ሪቬኒው የት ነው የሚሄደው የሚለውን ስናይ አናላይዝ እናደርግ ማለት ነው ግራፉ ላይ ነው አናላይዝ የምናደርግ ሁሉ ነገር መረዳት ያለባችሁ ግራፉ ላይ ነው right so ይሄን ስናይ part of it is redistributed to the more efficient United States producers in the form of producer surplus እንግዲህ በጣም ወደሚያመርቱት አምራቾች ነው የሚሄደው ማለት ነው producer surplus ነው right so the amount is denoted by area A ስለዚህ አሁን እዚህ ጋር እንደምታዩት area A ምንድነው producer surplus ነው ማለት producer surplus ማለት አምራቾች ያገኙት ጥቅም ነው ማለት ነው right አምራቾች ያገኙት ጥቅም ነው መንግስት ድጎማ በማድረጉ በቃ ያገኙት ጥቅም ፕሮዲዩስ ስላደረጉ ማለት ነው ኤሪያ ቢ ደግሞ represents the protective effect ነው protective effect ያንን ከበፊት የሚመጣናት ናት so which were by more costly domestic output is allowed to be sold in the market as the result of subsidy to the United States as a whole protective effect represents the dead weight loss of welfare ይሄ የሚያሳየው ምንድነው አገሪቱ የከሰረችው ዩናይትድ ስቴትስ የከሰረችው ክሳራ ነው ማለት ነው እቺ ፖይንት ቢ ምንላት ማለት ለምን ከሰረች ምክንያቱም እነዚህ መንግስት ድጎማ ስለሰጣቸው በቃ ስላበረታታቸው ብቻ እነዚህ ፕሮዲዩሰሮች ሲያመርቱ በቃ አላግባብ ሪሶርሶችን ተጠቅመዋል ብዙ ዌስት ያርጉት ነገር አለ ከውጮች ጋር ደግሞ ከፎሪነሮች ጋር ደግሞ ኮምፒት በማድረግ ያጡት ብዙ ክሳራ አለ ያይችናት ማለት ነው እቺ ራይት ስለዚህ የአገሪቱ ኪሳራ ቢነች ማለት ነው note that because consumers pay the same price before and after subsidy there is no consumer surplus loss due to subsidy right consumer loss የለም ማለት ነው so the result is that the familiar consumption effect to protection attached with import tariff
the quota is absent in the subsidy case, right? quota ምንድን ነው? absent subsidy case ላይ import tariff እና quota is absent. So those subsidy tends to yield the same result for domestic producers as does in equivalent tariff or quota, but at a lower cost in terms of national welfare. ያ እንግዲህ ግን ናሽናል ዌልፌር ላይ ግን lower cost ነው የሚሰጠን ማለት ነው። lower cost ይሰጠናል ማለት ነው። እዚህ ጋር እንደምታዩት ምንድነው አሁን እዚህ ጋር የሚከፍሉ ምንድነው እዚህ ጋር ፕሮዲዩሰሮች አሁን የሚከፍሉ ሁሌም 4000 ነው ግን የሚከፍሉ እዚህ ምክንያቱም እዚህ ጋር ተመሳሳይ ነው አይደል? እያንዳንዳቸው ኮንሱመሮች የሚከፍሉ ግን 400 ነው 400 ማለት 400 ስለዚህ 400 ከሆነ ምንድነው ስለዚህ ይሄ ምንድነው ማለት ነው ይሄ ኤሪያ አጠቃላይ ከዚህ ወደ ላይ ያለው ኮንሱመር ሰርፕለስ ነው። እዚህ ጋርም ሆኖ ደግሞ የፕሮዲዩሰሮች እዚህ ጋር ሆነ ማለት ስለዚህ ኮንሱመር ሰርፕለስ ግን ሁሌም ተመሳሳይ ነው። ስለዚህ ምን ቼንጅ የለም ማለት ነው። ሶ ይሄን ይመስላል ማለት ነው። ሶ however subsidy are not free goods for they must be financed by someone. እንግዲህ ግን ሰብሲዲ ሲባል ዝም ብሎ በነፃ አይመጣም መቼም አይደል? ምክንያቱም ከሆነ ቦታ ነው የመጣው ወይ መንግስት ነው የደጎመ ወይም የሆነ ነው ነፃ አይደለም መቼም ዝም ብሎ ቢሰጥ ለፕሮዲዩሰሮች ቢሰጥም እንኳን ነፃ አይደለም ማለት ኮስት አለው። so the direct cost of subsidy is what burden that must be financed out tax revenue paid by the public ነው። ብዙ ጊዜ ምንድነው ይሄ ታክስ ሰብሲዲ ተደረገ ማለት ግን ነፃ አይደለም ምክንያቱም ኮስት አለው። ያ ኮስት ደግሞ ሰብሲዲ መንግስት ነው የሚሰጠው። ይሄ መንግስት ደግሞ ከየት ነው ያመጣው? ከታክስ ነው። ታክስ ሪቬኒው ነው የሚያመጣው። መልሶ ቀረጽ ማስከፈሉ አይቀርም ታክስ ማስከፈሉ አይቀርም ማህበረሰቡ። ስለዚህ የሚመጣው ምንድነው ከገቨርመንት ከፐብሊክ ነው ማለት ነው ከማህበረሰቡ ነው ይሄ። ስለዚህ አገሪቱ ኢኮኖሚ ዙሮ ከስሯል ማለት ነው ምንም እንኳን ሰብሲዲ ቢባል። that's moreover when subsidy given to an industry it is often in return to accepting government conditions on key matters such as wage and salary level ነው ከነዚህ የመጣ ነው። those subsidy may not be as superior to other types of commercial policy as this is analyzed suggest. ስለዚህ ልክ እንደ ሌሎቹ ትርፋማ አይደለም ሰብሲዲ right? trade and welfare effect of export subsidy ይሄ ደግሞ export subsidy ሲሆን ምን ይመስላል ሚሊዮን ለማሳየት ነው ማለት ነው። So beside attempting to protect import competing industries እንግዲህ import competing industries ለማስቆም የሚደረገው ነው ማለት ነው። so ይሄንን በሌላ ቪዲዮ ብናየው የተሻለ ነው more ቪዲዮ እንዳይረዝም። so ቪዲዮን ከወደዳችሁ ላይክ ሼር ሰብስክራይብ በማድረግ ይህን ቻናል ሰፖርት ማድረግ ትችላላችሁ። እንዲህ ደግሞ በደንብ ዲቴል ያው ብታዩት ሪኮመንድ አደርጋችሁ ከግራፉ ጋር እና ፓውዝ እያደረጋችሁ ኢቭን ግራፉን እየሳላችሁ በእጃችሁ እየሳላችሁ መረዳት አለባችሁ። ትሬድ እነዚህ ሎዝ ምንላቸው ዴድ ዌይ ሎዝ ምንላቸው ገቨርንመንት ሬቬኒው እና ምንላቸው እንደዛ እንታረጉ እንዳደርጋችኋለሁ። just have a nice time